تمرتين مصحفنا ميا مراف عند كقطر عند جمرو كمان بجمرالو هلون على نبم يتوسنا كقطر درسجن مان بفلقالو عند زيلال يا هكالي عليك يا نهمياك عال بهاي نياو عمت كاسلو باتبالو بسوسا جمبسالو كوندموشي اندوي هونو اناني كاليلوش تكيت سووش جار كيودا متا انيم كامركو سلاترافوت يهود كريتاوش سلا يرساليم تا يكواتشو النرسوم بهيو ترفو كامركو وداغراتشو يتملاتو سووش باتالاك مكارانا وردتلا يجينيالو የኢየሩሳሌምም ቅጥር ፈርሷል በሮቿም በእሳት ተቃጥለዋል አሉኝ ይህንን ነገር በሰማው ጊዜ ተቀምጬ አለቀስኩ በሰማይ አምላክ ፊት አያሌ ቀን አዘንኩኝ ጾምኩኝ ጸለይኩኝ ከዚያም እንዲህ አልኩ ለሚወዱህና ትዕዛዝን ለሚያከብሩ የፍቅርህን ቃል ኪዳን የምትጠብቅ ታላቅ የተፈራ አምላክ የሰማይ አምላክ እግዚአብሔር ሆይ ባሪያ ስለ አገልጋዮች ስለ እስራኤል ሕዝብ ቀንና ሌሊት በፊት የሚጸለየውን ጸሎት ለመስማት ጆሮ ይንቃ አይንህም ይከፈት እኔንና ያባቴን ቤት ጨምሮ እኛ እስራኤላውያን አንተን በመበደል የሰራነውን ኃጢአት እናዘዛለሁ ባንተ ላይ እጅግ ክፉ ሰርተናል ለባሪያ ለሙሴ የሰጠውን ትዛዝ ስርዓትና ህግን አልጠበቅንም ለባሪያ ለሙሴ እንዲስትል የገባውን ቃል አስብ ታማኞች ካልሆናችሁ በአዛም መካከለ በትናችኋለሁ ወደ ምኔ ብትመለሱና ትዛዞቼን ብትፈጽሙ የተሰደዱት ወገኖቻችሁ እስከ ምድር ዳርቻ ድረስ ቢበተኑ እንኳን ከዚያ አሰበስባችኋለሁ ለስሜ ማደሪያ ወደ መረጥኩት ስፍራ አመጣችኋለሁ እነዚህም በታላቁ ኃይል በብርቱ እጅ የተበጀራቸው ባሪያዎችና ህዝብ ናቸው እግዚአብሔር ሆይ የባሪያን ጸሎት ስምን በመፍራት ደስ የሚሰኙትን የባሪያዎችንም ጸሎት ጆሮ ታዳምጥ በዚህ ሰው ፊት ሞገስ አድርግለት ዛሬ ለባሪያ መከናውን ስጠው በዚህ ጊዜ እኔ የንጉሱ ጠጅ አሳላፊ ነበርኩኝ ይላል ይሄን ጸሎት ስጸልይ የንጉሱ ጠጅ አሳላፊ ሆኜ ነበረ ነው የሚለው እንግዲህ ሳነብላችሁ እንደተረዳችሁት በንጉስ አርጤክስስ የንግስና ዘመን በባቢሎን በሱሳ ግንብ ነህሚያ በጠጅ አሳላፊነት ወይም የንጉሱ ጠጅ አሳላፊ ሆኖ ይኖር እንደነበረ ምዕራፍ 1 ላይ ታነባናላችሁ እንግዲህ ኢየሩሳሌም ከፈረሰች በኋላ በኢየሩሳሌም የሚኖረው ህዝብ ደግሞ በባቢሎን የሰባ ዓመት የባርነት ምርኮ ከጨረሰ በኋላ ድጋሚ ኢየሩሳሌም በመተታደስበት ዘመን ህዝቡ ከባቢሎን ቅኝ ግዛት ወደ ኢየሩሳሌም ተመልሶ ድጋሚ በኢየሩሳሌም ያለውን ቤተ መቅደስ በኢየሩሳሌምን የኢየሩሳሌምን ቅጥር ማደስ የጀመረበት ጊዜ ላይ የተፈጸመ ታሪክ ነው የነህሚያ መጽሐፍ አሁን ኢየሩሳሌምን ተሐድሶ ከሰሩ ሰዎች መካከል አንደኛው ነህሚያ ነው ያን ጊዜ ግን ህዝቡ ወደ ፈረሰችው ከተማ ወደ ኢየሩሳሌም ሄዶ ቤተ መቅደሱን ኢየሩሳሌምን ድጋሚ ሲሰራ በሚገርማችሁ ሁኔታ ነህሚያ ግን የት ነበርኩኝ ይላል እኔ በንጉስ አርጤክስስ የንግስና ዘመን በባቢሎን በሱሳ ግንብ የንጉሱ ጠጅ አሳላፊ ሆኜ እሰራ ነበር ይላል በዚህ ጊዜ ከወንድሞቼ መካከል እና አናኒ መተው ወደ ባቢሎን ወደ ሱሳ ግንብ መተው ጉብኝት አደረጉለት ነህሚያ ከዛ በኋላ ነህሚያ መተው ሲጎበኙት የመጀመሪያው የነህሚያ ጥያቄ ነበረው ስለ ኢየሩሳሌም ነው የጠየቅኳቸው አይደለ ኢየሩሳሌም ግን እንዴት ነች በዛ ከምርኮ ተርፎ የሄደው ህዝብ ወደ ኢየሩሳሌም የሄደው ህዝብ እንዴት ናቸው ብዬ ጠየቅኳቸው ይላል ይታያችሁ ነህሚያ ወደ ኢየሩሳሌም አልሄደም ከንጉስ ጋር ነው የኖር ያለው ኑሮ ቤተ መንግስት ውስጥ ነው ያውም ደግሞ የንጉሱ የጠጅ አሳላፊ ነው ለንጉሱ በጣም በቅርበት የሚኖር ሰው ነው ታሪኩን በመራፍ ሁለት ላይ ሄዳችሁ ስታነቡ እንደውም ንጉሱና ንጉስ አርጤክስስ ማለት ነው ነህሚያ በጣም አንዳንዴ
ወዳጅነት የሚመስል ነገር እንዳላቸው ታያለችው ምክንያቱም ነህሚያ ተክዞ ባገኘው ጊዜ ንጉሱ ምን ሆነ ነው ይሄ የልብ ሀዘን ነው ብሎ የነህሚያን የፊት ሀዘን የልቡ ሀዘን እንደሆነ ንጉሱ ተረርቶ ነህሚያን ሲጠይቀው ምዕራፍ 2 ላይ ታገኛላችሁ ሄዳችሁ ስታነቡት ምን ልላችሁ ፈልጌ ነው ነህሚያ በጣም ለቤተ መንግስት ብቻ አይደለም ለንጉስ የቀረበ ሰው ነው ጥሩ የሥራ ፖዚሽን ላይ ያለው ሰው ነው ጥሩ ተከፋይ ሰው ነው እስራኤላዊ ቢሆንም ነህሚያ በባቢሎን ቢኖርም ግን እንደ ባሪያ ብቻ አይደለም እየኖር ያለው በቤተ መንግስት የንጉስ ጠጅ አሳላፊ ሆኖ ጥሩ ደረጃ ጥሩ ተከፋይ ጥሩ ፖዚሽን ለንጉሱ የቀረበ ምንም ያላጣ የሚበላው ያላጣ የሚለብሰው ያላጣ የሚኖርበት ያላጣ ሰው ነው ነህሚያ ቀላል ፖዚሽን ላይ አልነበረም ነህሚያ ነህሚያ ግን ጥሩ ተከፋይ ስለሆነ በቤተ መንግስት ስለሚኖር ለንጉሱ ቅርብ ስለሆነ በዚህ ሁሉ በተመቻቸው ሁኔታ ውስጥ ቢኖርም ለነህሚያ ግን ትልቁ ስኬት ራስን ማኖር ሳይሆን የነህሚያ ትልቁ ስኬት የፈረሰችው ከተማ ኢየሩሳሌም ያ ሐሳብ ነው ነህሚያን ሙቭ እንዲያደርግ ያደረገው እንዲንቀሳቀስ ያደረገው ይላችሁ ራስን በተመቻቸው ሁኔታ ማኖር እርሱ ራሱ ስኬት አይደለም እንደዚህ ብላችሁ ጻፉ ራስን በተመቻቸው ሁኔታ ማኖር ማኖር መቻል እሱ እንደ አዲስ ኪዳን ክርስቲያንና አገልጋይ ስኬት አይደለም ምን ማለት እንደሆነ ልንገራችሁ ዘንድሮ ሰባቱ የስኬት መሪዎች እንዴት አርገ ጥሩ ገቢ ይኖርሃል እንዴት አርገ ቤት መስራት ትችላለህ እንዴት አድርገ ጥሩ ስራ ሊኖር ይችላል በምን አይነት መልኩል አንተና ቤተሰብን ወደ አሜሪካ ማስገባት ትችላለህ እንዴት ጥሩ ትዳር መመስረት ትችላል በመድር ላይ ሰዎች ስኬት የሚሉት ራስን ማኖር ራስን በበቂ ሁኔታ ማኖር ጥሩ ገቢ እንዲኖር ማስቻል እሱ ግን ለአዲስ ኪዳን ክርስቲያን አማኝና በተለይ ደግሞ ለአገልጋይ ትልቁ ስኬት ራስን ማኖር ሳይሆን ትልቁ ስኬት ለእግዚአብሔር መንግስት መኖር ይባላል እናንተ አገልጋዮች አገልግሎት ማለት ለእግዚአብሔር ክብር ደግሞም ለሌላው ጥቅም መኖር ነው ለሌላው ጥቅም መስጠት ነው አገልጋይነት ማለት ለሌላው መቆረስ ነው ለሌላው መኖር ነው ለሌላው ማካፈል ነው እንጂ ለራስ መኖር አይደለም ማንም ሰው ማህበራዊ ኃላፊነት እንዳለበት ሁላችን አለብን ህይወትን ለማስቀጠል እንሰራለን ላይታችን እንላለን እንነግዳለን እንቀጠራለን መስሪያ ቤት ውስጥ ይሄ ሁሉ ምናረገው ለምንድነው የሆነ የኑሮ ስኬት ላይ ለመድረስ የሚያስፈልገን ነገር ለኛም ለትዳራችንም ለልጆቻችንም ለማድረግ ብዙ ነገር ከራስ አንጻር ስኬት ላይ ለመድረስ ብዙ ነገር እንሰራለን ልጠይቃችሁ ነህሚያ ምን ያነሰው ይመስላችኋል በዚህ ኑሮ ቤተ መንግስት የሚኖር ሰው ንጉስን ተጠግቶ የሚኖር ሰው ይሄ ሰው እኮ የፈረሰ ከተማ አልገባ ከባቢሎን ወደ ኢየሩሳሌምም የሄደ ሰው አይደለም በሱሳ ግንብ በቤተ መንግስት የንጉስ አርጤክስስ የጠጅ አሳላፊ ሆኖ እየሰራ ነው ያለው ምንም ፖዚሽኑ የተጓደለበት አይደለም ቀደም ግን ምራፍ አንድን ሳነብላችሁ ስለ ነህሚያ ቀጥሎ ነህሚያ በሰማው ነገር እናናኒን ጠይቋቸው እንዴት ነች ኢየሩሳሌም በዘሚኖሮ ህዝብ እንዴት ነው ብለው ሲነግሩት ኢየሩሳሌም ቅጥሯ እንደፈረሰ ኢየሩሳሌም በጣም አስጊ ሁኔታ ውስጥ እንዳለች ወደዚያም ደግሞ የሄደው ህዝብ በብዙ መከራ ውስጥ እንዳለፈ ሲሰማ ቀጥሎ ነህሚያ አዘነ ይለናል ቀጥሎ በጣም ልቡ እንደተሰበረ ከዛ በኋላ ደግሞ እንዳለቀሰ ፊቱ ሁሉ ሀዘንተኛ እንደሆነ ከዛ የሚበላው ቤተ መንግስት መኖሩ የሚያገኘው ደሞዝ አያችሁ ፖዚሽኑ ለሱ ምንም ቢጠቅመም ነገር ግን ኢየሩሳሌም ፈርሳ ህዝቡ በመከራ እየኖረ የእግዚአብሔር መንግስት የሚያክል ነገር ቅጥር የሌላት ከተማ ሆና ኢየሩሳሌም እሱ ግን በሚኖረው ኑሮ ስኬት እንዳገኘ መስሎ አልተሰማው ለዚህ ነው ሀዘን የጀመረው ለዚህ ነው ማልቀስ የጀመረው ለዚህ ነው ማዘን የጀመረው ለዚህ ነው ልቡ የተሰበረው ለዚህ ነው ግራ የገባው ለዚህ ነው አያሌ ቀን ጾምኩኝ አያሌ ቀን ጸለይኩኝ ምን ጎሎበት ነው ጥያቄው የብዙ ሰዎች እኮ ፐርሰናል ጸሎት ሄዳችሁ ስትመለከቱ እግዚአብሔር ሆይ አኑረኝ ነው እግዚአብሔር ሆይ ስራ ስጠኝ ነው እግዚአብሔር ሆይ ለውጠኝ ትዳር ስጠኝ አሜሪካው ሰደኝ
يون نجر أرجل لنجي سووج كراسة شوالفو يجزيابير منجست ويمدم ليلاون ماجلجل ليلاون منور ميبال درجة لاي كالدر رساتشو نانتا بفسوم يونا تاني أجلجاي نانتا بحري نانتا وسط إلا مالتنا أجلجاي كسبة فيت يجزيابير نمياس قدم منم يسوع نجر بيمتشلت بتمتشلت نجر أم ماينور يسوع سايون يجزيابير نديك أربلت يمي فلقنو أجلجاي مالت نهمية منم سيقول لبت مي بلاو سيطة يمي لبسو سيطة يمي سراو سيطة نقرقن يفرسجو يروساليب يم ازا يالو بمكارا يالف يالو هزب آساسا بي نقر ونوبتنو سو يو مالك اسي جمرو نيان دان نتايق اللو انيا اغن بيمشا اتشلن اند نهمية اكزيابير رتون عراكيلو بنقبا تزيلاني هون يكزيابير منكست يفرس نقر يايين በእግዚአብሔር መንግስት ውስጥ እንደሚኖር በአዲስ ኪዳን እንዳለ አገልጋይ በእግዚአብሔር መንግስት ውስጥ ብዙ ነገር ፈርሶ ቤተክርስቲያን ብዙ ነገር ሆና ስንት ጉድ ያለፈን እግዚአብሔር በክርስቶስ ኢየሱስ የጀመረው ያ ትልቁ አጀንዳ ዛሬ እንደምንም ነገር ተቆጥሮ ብዙ የፈራረሱ ነገሮች እየተመለከተን ሰው የራሱ ነገር ብቻ ከሆነለት እኔ ምን አገባኝ የሚልበት ደረጃ ላይ እናንተ አገልጋዮች እግዚአብሔር መንግስት ጉዳይ ላይ ያገባችኋል ወይ ነው ጥያቄው ይሄ ነው የኔ ጥያቄ ዛሬ ነህሚያ ስለሚኖርበት አይደለም ምክንያቱም ስኬት ማለት ራስን ማኖር ሳይሆን ለሌላው መኖር ነው ዛሬ ሁሉ ነገር ቢመቻችላችሁ የእግዚአብሔር መንግስት ጉዳይ አጀንዳችሁ ይሆናል ወይ ጉዳያችሁ ይሆናል ነው እንዳንዳንዶች እስክታገቡ ድረስ እስክትወልዱ ድረስ ጥሩ ስራ እስክታገኙ ድረስ እንደው አገልጋይነት እግረ መንገድ መታረጉት ነገር ይሆን ነው ለነህሚያ የኢየሩሳሌም ጉዳይ አንገብጋቢ እንደነበረ የእግዚአብሔር መንግስት ጉዳይ ለእናንተ የፈረሰው አሁን የፈረሰው እየፈረሰ ያለው እየተበላሸ ያለው ነገር እናንተ ልብ ውስጥ አንገብጋቢ ነው ወይ ዛሬ በዚህ ጥያቄ መጀመር ፈልጋለሁ ነው ወይ እናንተ ጋር የእግዚአብሔር መንግስት ጉዳይ አንገብግባችኋል ወይ አገልጋይነት ማለት ለሌላው መኖር ነው ለእግዚአብሔር መንግስት መኖር ነው ለእግዚአብሔር መኖር ነው ለፈጠረን አካል መኖር ነው እርግጠኛው ነኝ ልንገራችሁ አንዳንዶች ቢሳካላቸው ሁለት ስራ ቢይዙ ሀገር ቢቀይሩ ወይ ደግሞ ጥሩ ፖዚሽን ላይ ቢገቡ እርግጠኛው ነኝ ልንገራችሁ ወደ ቤተክርስቲያን ዞሮ ማያዩ ሰዎች አሉ ማያገለግሉ ዞሮ ማያዩ ትዝ ማይላቸው እንደውም ላንዳንድ ሰዎች አገልግሎት የገቢ ምንጭም ስለሆነ ነው አገልግሎት ላይ ያሉት የሆነ ነገር ስለሚያገኙበት አንዳንድ ነገሮችን ባያገኙ የሆነ የሚጠቅማቸው ነገር ባያገኙ የማይመጡ ሰዎች አሉ። ዛሬ ቻሌንጅ ላረጋችሁ ፈልጋለሁ። ስኬት ራስን ማኖር አይደለም። በመድር ላይ እኔ አንድ ሰው ተሳካለት ሚለው ለተፈጠረበት ዓላማ እግዚአብሔር ለጠራው ነገር ሰርቶ ማለፍ ሲችል ምንም ሰፈር ያድርግ ምንም የመከራ ህይወት ይኑር ምንም በማይመች ነገር ውስጥ ይለፍ አንድ ሰው አገልጋይ ነው የምለው ራሱን ማኖር ሲችል ሳይሆን ለሌላው መኖር ሲችል ለሌላው ትኖራላችሁ ወይ ነው ጥያቄው። አገልጋይ ለእግዚአብሔር ክብር ለደሞ ለሌላውም ጥቅም የሚሰራ ነው። ለሌላው ጥቅም እየሰጣችሁ ነው ወይ? እዚህ በመኖራችሁ የሚጠቀም አካል አለ ወይ? በማገልገላችሁ የሚጠቀም አካል አለ ወይ? ነው የሆነ የጀርባ ድብቅ የሆነ አጀንዳ አላችሁ? ካገልግሎት ልታገኙት የምትፈልጉት ጥቅም ወንጌል ጠቃሚ እንጂ ደሞ ወንጌል ታቃላችሁ ተጠቃሚ ያረጋችሁ። አንድ ሰው የወንጌል አገልጋይ ሲሆን ጠቃሚ ነው የሚሆነው። ለሌላው የሚቆረስ ነው የሚሆነው። አየ እግዚአብሔር ሲቀባ ለሌላ ወረፍት እንድትሆን ነው የሚያደርግ። እግዚአብሔር ጸጋ ሲሰጠ ለሌላ ወረፍት እንድትሆን ነው የሚያደርግ። መቼም እግዚአብሔር ጸጋ ሰጥቶ ቀብቶ ለሌላ ወረፍት ካልሆንክ በዙሪያ ላሉ አገልጋይ ካልሆንክ የሚቆረስ ነገር ከሌለ ሌላው ባንተ ካላረፈ ሌላው ባንተ ካልተጽናና ነጻ ካልወጣ ካልተፈወሰ እግዚአብሔር ጠቃሚ ካላደረገ ራስን ብቻ መታኖር ከሆነ የራስን ጥቅም ብቻ የምትፈልግ ከሆነ ወዳጆ እንደ አንተን አገልጋይ ብሎ መጥራት በጣም ከባድ ነው። በዚህ ዘመን ተመልከቱ እስቲ ይሄ ሁሉ ግርግር ጌታን ለማገልገል ይመስላችኋል? በተለይ አሁን የሚታየው የሚዲያ ግርግር ትንቢት አለኝ ኢንተርናሽናል ትንቢት አለኝ ሀገር ውስጥ ትንቢት አለኝ ሻሎም ሻሎም ብሎ የሚመጣ ሁሉ እንደው ሌላውን ለመጥቀም ለማጽናናት ለመጸለይ ይመስላችኋል? መቼም እኛ ሰዎች ልብን ማየት ስለማንችል የሰማይ አምላክ እኮ ልብን ይመረምራል ያቃል የውስጥ ሞቲቭን ይረዳ። በሚዲያ መጣ ሻሎም ሻሎም ስትል ለምን ሻሎም ሻሎም እንዳልክ እኛና እግዚአብሔር ግን ያቃል። ይላችሁ
أقل جينت ليلون كمت أم قاري تجنانينو أجزاير بانتوس أجاسياس كمت أميت أكتتك أمو أنت هدلم بانتوس تتتك أم يتك أم توس أجا ميتك مو ليلونو أيتك أم أشونا وينو أقل جينت نهميا منم يالجود لبت بوزيشن لايونو نجرجن يلبو حسابنا أجندا يفرسشو يروساليم كتر ليلات يروساليم ኢየሩሳሌም ቅጥር አልባ ሆና እኔ በተመቻቸ ነገር ውስጥ አልኖርም የሚል ስብና ቅጥር ሳይኖራት ኢየሩሳሌም እኔ ደሙዝ እየበላው አልኖርም ትዚላቸዋል ትንቢታ ሀጌ ላይ ያው ባይዘው ትንቢታ ሀጌም ከዚህ ታሪክ ይገናኛል ትንቢታ ሀጌ ላይ እግዚአብሔር የጠየቀው በሀጌ በኩል አንዱ ትልቁ ጥያቄ የኔ ቤት ፈርሶ እናንተ በተሸላለሙ ቤቶቻችሁ ለመኖር ጊዜ ነው ወይ ቤቴ ፈርሷል እንደው በእውነት የእግዚአብሔር ፈርሶ يونجيل عجل جلوت ودوهالا كارتو بتككل ماجل جل بما يهون بجيزيلاي سووتش راسها تشاول لمانور بيتها تشاول لمانور يهون انا جرلا الى مدرس بمدرابيو تاشو مرارات تاشو تاجابي دلم عجل جينت لليلو مكورسنو زابر يردا زابر لليلو تكم اندن نوري ادركا امينو بمدرابيو تاشو تجريل ميساكا لاش by the way እንኳን እኔ አይደለም እግዚአብሔርም እንዲሳካላችሁ ይፈልጋል ግን ትልቁ ስኬት ግን በመድራዊ ህይወት የሆነ ነገር ላይ መድረስ አይደለም አገርም ትልቁ ስኬት በእግዚአብሔር መንግስት ውስጥ እግዚአብሔር ለምን ዓላማ እንደፈጠረው አውቀ ያንን ነገር መወጣት ነው ትልቁ ስኬት